ሰላም ጤና ይስጥልኝ እንዴት ናችሁ? ከሆት አእምሮ ዩቲዩብ ቻናል ዛሬ የኢንትሮዳክሽን ቱ ኢመርጂንግ ቴክኖሎጂ ኮርስ ቻፕተር 1 ላይ ስለ ሮል ኦፍ ዴታ ፎር ኢመርጂንግ ቴክኖሎጂ እና ፕሮግራሜብል ዲቫይስ በሚል ርዕስ እንወያያለን ማለት ነው። በባለፈ ቪዲዮ ስለ ኢንዱስትሪያል ሪቮሉሽን የተሰራ ቪዲዮ አለ። እሱን ያላያችሁ ካለ ከታች ዲስክሪፕሽን ላይ ተቀምጧል። ሊንኩን ማግኘት ትችላላችሁ ማለት ነው። ዛሬ ግን ስለ ሮል ኦፍ ዴታ ፎር ኢመርጂንግ ቴክኖሎጂ እናያለን ማለት ነው። እንግዲህ ሮል ኦፍ ዴታ ፎር ኢመርጂንግ ቴክኖሎጂ ከርሱ እንደምንረዳው ለኢመርጂንግ ቴክኖሎጂ ዴታ ምን አይነት አስተዋጽኦ አለው የሚለውን ነው የምናየው ማለት ነው። ኮርስ ሞጁል ላይ እንደተቀመጠው ዴታ ኢዝ ሪጋርድድ አስ ዘ ኒው ኦይል ኦፍ ሞደርን ዲጂታል ወርልድ ይለዋል። ይህ ማለት ምንድነው? አሁን ላይ ዴታ ሳይንስ ወይም ዴታ አዲሱ ነዳጅ ነው እየተባለ የሚወራለት ማለት ነው። በዚህ ጋርም ተያይዞ የተለያዩ ድርጅቶች፣ ካምፓኒዎች፣ ኦርጋናይዜሽኖች ማለት ነው ነዳጅ ምድር ላይ ቆፍረን አውጥተን የምናገኘውን ያክል ገቢ ከዴታ አናላይዝ አድርገን የምናገኘው ገቢ የዴታው ይበልጣል ብለው ስራ የገቡበት ሁኔታ ነው ያለው ማለት ነው። እና ዴታ is the basis of for different emerging technology ነው። አሁን ላይ ያለ ዴታ የሚሰራ ቴክኖሎጂ የለም ማለት ነው። አሲዩም ኤክስ የሚባል ቴክኖሎጂ ወይም ኢመርጂንግ ቴክኖሎጂ አፕላይ ለማድረግ እዚህ ዓለም ላይ ስለዛ ቴክኖሎጂ የግድ ዴታ ያስፈልጋል ማለት ነው። ዴታውን እነማን ነው የሚጠቀሙት? የት ሀገር ላይ መቼ ነው የሚጠቀሙት? ምን ያህል ትርፍ እናገኛለን? ምን ያህል ኪሳራ እናገኛለን? ይሄ ኦል አባውት ዴታ ማለት ነው። ስለዚህ ዴታ ከሌለ ቴክኖሎጂ የለም ማለት እንችላለን። which means that without reliable data it is difficult to develop an emerging technology። ስለዚህ እንደዚህ ብለን መወሰን እንችላለን። ምክንያቱም ዴታ አሁን ላይ በጣም ትልቅ ሪሶርስ ነው ማለት ነው። በየጤናዎች ሆስፒታሎች አካባቢ ትሄዱ፣ ግብርና ላይ፣ ኤዱኬሽን ላይ፣ የተለያየ መስሪያ ቤት ላይ የተለያየ ዳታ አለ ማለት ቢግ ዴታዎች አሉ። እነዛን አናላይዝ በማድረግ አዲስ የሆነ ኢመርጂንግ ቴክኖሎጂ ህብረተሰቡን ችግር የሚፈታ ቴክኖሎጂ መፍጠር ወይም ፋብሪኬት ማድረግ ይቻላል ማለት ነው። ቢኮዝ ዴታ ሳይንስ እንደተነገረው አንደር ፎርዝ ኢንዱስትሪያል ሪቮሉሽን ነው። አሁን ያለንበት ቴክኖሎጂ ላይ ያለ ሳይንስ ነው ማለት ነው። ለዚህ ሳይንስ ወደፊት አድጎ በልጽጎ ብዙ ሀገሮችን ሀብታም፣ ብዙ ኦርጋናይዜሽኖችን ሀብታም የሚያደርግ ኤሪያ ነው ማለት ነው። እንግዲህ ዴታን በትክክለኛው ቱል ተጠቅመን አናላይዝ አድርገን ትክክለኛ ኢንፎርሜሽን እስካወጣን ድረስ ማለት ነው። ስለ ዴታ ሳይንስ ሞር ቻፕተር 2 ላይ ስለ ዴታ ሳይንስ ነው የሚያወራው። እዛ ላይ በደንብ የተብራራ ነገር አለ። እዛ ላይ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ፕሮግራሜብል ዲቫይስ እና ኔትወርክ ኢኔብሊንግ ዲቫይስ ነው የሚሄደው ማለት ነው። ኮርስ ሞጁል ላይ እንዲህ ብሎ ተቀምጧል። in this digital electronic system አሁን ላይ ባለንበት የዲጂታል ኤሌክትሮኒክ ሲስተም ላይ there are four basic kinds of devices ማለት ነው። ዲጂታል ኤሌክትሮኒክ ሲስተም ላይ አራት አይነት የተለያዩ በጣም ወሳኝ የምንላቸው ዲቫይሶች አሉ ማለት ነው። ከነዚህም መካከል የመጀመሪያው ሚሞሪ ነው ማለት ነው። ሚሞሪ አንዱ ነው ማለት ነው። እንግዲህ ሚሞሪ ሁላችንም እንደምታውቁት is used to store what information inside a computing device ነው። ስልክ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ሰርቨር ሊሆን ይችላል፣ ሌላም ኮምፒውት የሚያደርግ ማሽን ሊሆን ይችላል። ስለዚህ እዛ ማሽን ላይ ሚሞሪ አለ ማለት ኢንስትራክሽኖችን ስቶር ለማድረግ፣ ዴታዎችን ስቶር ለማድረግ፣ ፐርማነንት የሆኑ ዳታዎችን ስቶር ለማድረግ እንጠቀምበታለን ማለት ነው ሚሞሪ። ስለዚህ አንድ ዲጂታል ኤሌክትሮኒክ ሲስተም ሚሞሪ ሊይዝ ግድ ይላል ማለት ነው። በሁለተኛ ደረጃ የተጠቀሰው ማይክሮፕሮሰሰር ነው። ማይክሮፕሮሰሰር ማለት it's a brain of the computing machine ማለት ነው። ስራዎችን የሚሰራልን ታስኮችን ፐርፎርም የሚያደርግልን ማን ነው? ማይክሮፕሮሰሰር ነው ማለት ነው። የተለያዩ ታስኮች ከኢንፑት ዲቫይስ ይገባለታል። ያን የገባለት ኢንስትራክሽን based on that instruction ማይክሮፕሮሰሰር ሰርቶ አውትፑት ከሆነ ወደ አውትፑት ዲቫይስ ይልከዋል ማለት ነው። ስለዚህ ኮረስፖንዲንግ አክሽን ይሰራል ማለት ነው። ስለዚህ ማይክሮፕሮሰሰርም የግድ ወሳኝ ነው ማለት ነው ዲጂታል ኤሌክትሮኒክ ሲስተም ላይ። ሌላኛው ሎጂክ ዲቫይስ ነው። እንግዲህ ዲጂታል ኤሌክትሮኒክ ሲስተም እና ሎጂክ ዲቫይስ የማይነጣጠሉ ናቸው። ሎጂክ ዲቫይስ ማለት ምንድነው? is based on what boolean function ነው የሚሰራው ማለት። ቡሊያን ማለት ትሩ ኦር ፎልስ ማለት ነው።
ቡሊያን የምንለው ማለት ነው true or false function ነው indirectly true ማለት 1 ነው false ማለት 0 ነው which means logic ማለት ስለ 0 እና ስለ 1 ነው ይሄ ማለት ደግሞ ዲጂታል የምንለው ኮንሴፕት ማለት ነው ስለዚህ ዓለማችን አሁን ዲጂታል ነው የሚባለው 0 እና 1 ስለሆነ ነው አይደል ለ0 እና 1 ደግሞ it's based on logic circuit ነው ማለት ነው አሁን ለዓለም የሚታየው ሰርኪዩት it's built from logic gates ማለት ነው and gate or gate ናንድ ምናምን ይባሉት በእነዛ ነው እያንዳንዱ ሰርኪዩት ቢልድ የሚደረገው ማለት ነው ለዚህ ስለነዛ ነገር የግድ መያዝ መቻል አለበት አንድ ዲጂታል ኤሌክትሮኒክ ሲስተም ማለት ነው ሎጂክ ዲቫይስስ እንግዲህ ሞጁል ላይ እንደተገለጸው ዲቫይስ ቱ ዲቫይስ ኢንተርፌሲንግ ይጠቅማል ለምሳሌ ቤታችን ውስጥ ያለው ቴሌቪዥን ስክሪን ከዲኮደሩ ጋር ኢንተርፌሲንግ መደረግ መቻል አለበት ሁለቱም መግባባት መቻል አለባቸው ስለዚህ ያንን ኢንተርፌሲንግ የሚሰራው ሎጂክስ ነው ማለት ሎጂክ ዲቫይስ ይሰራል ማለት ነው ለታይመር ኮምፒውተራችን ላይ ታይመር አለ ያንዳንዱ ስራ ሲሰራ based on time ነው computing time so for that matter we need to have logic circuit for that case ማለት ነው ሌላኛው አራተኛ የተቀመጠው ኔትወርክስ ነው ኔትወርክ ማለት እንግዲህ አብዛኞቻችሁ ታውቁታላችሁ የተለያዩ ኮምፒውተሮች የተለያዩ ሰርቨሮች የተለያዩ ኮምፒውቲንግ ዲቫይሶች የተለያዩ ማቴሪያልስ ወይም ቲንግስ የምንለው እርስ በርሳቸው በኢንተርኔት አማካኝነት ኮኔክት ሆነው የተለያየ ኢንፎርሜሽን ሼሪንግ ስንደራረግ ሴናሪዮ ኔትወርክ ይባላል ማለት ነው ስለዚህ ኔትወርክም አንዱ ወሳኝ ነው ማለት ነው ዲጂታል ኤሌክትሮኒክ ሲስተም አሁን ላለንበት ዓለም ኔትወርክ ሲጨመርበት አሪፍ ነገር ይፈጠራል ማለት ነው ወይም ጥሩ ዲጂታል ኤሌክትሮኒክ ሲስተም ይኖረናል ማለት ነው programmable device ላይ ስንመጣ programmable device ማለት it's used to build a reconfigurable digital circuit ነው programmable አሁን ላይ የሚመረቱት ዲቫይሶች programmable device ተብሎ ይጠራሉ ኢንቴል ካምፓኒ በብዛት እየሰራበት ያለው ኤሪያ ነው ምንድነው የሚያደርጉት ዲቫይስ ሲመረት ስፔሲፊክ ፋንክሽን አይሰጠውም ይመረታል then ዩዘሩ ይወስድና ያንን ዲቫይስ እንደሚፈልገው አድርጎ ሪኮንፊገር አድርጎ ይጠቀማል ማለት ስለዚህ አንድ ዲቫይስ ማኒፋክቸር ሲደረግ ወይም ሲመረት መጀመሪያ ፋንክሽን አይሰጠው ጀነራል ፐርፐስ ሆኖ ነው የሚወጣው ስለዚህ ዩዘሩ እንደሚፈልገው አድርጎ የሚጠቀምበት ዋይ ፕሮግራሜብል ዲቫይስ ይባላል ማለት ነው እንግዲህ programmable device usually referred to as what chips or IC integrated chip የምንለው ማለት ነው that incorporates those three concepts the first one is field programmable logic devices the second one complex programmable logic devices and the third one is simple programmable logic devices እነዚህ ሶስት programmable logic devices አሉ እነዚህ ሶስቱ አንድ አይነት ናቸው ያው programmable የሚለው ቀደም እንደተናገርኩት አንድ ዲቫይስ ማኑፋክቸር ሲደረግ ወይም ሲሰራ ዩዘሩ እንደሚፈልገው አድርጎ ለተለያየ ጥቅም እንዲያውለው ለምሳሌ ሲጠቀም ኤክስን አርጌ ተጠቀማለሁ ሌላኛው ሰው ሲጠቀም ደግሞ ዋይ አርጎ ይተጠቀማል አንድ ዘ ሴም ዲቫይስ ማለት ነው ዳስ ኮንሴፕት ኢዝ ፕሮግራሚንግ ሎጂክ ዲቫይስ ነው የነዚህ ሶስቱ የሚለያዩት ፊልድ ኮምፕሌክስ እና ሲምፕል የሚለያዩት ሎጂክ ብሎክ የሚባላል ሎጂክ ነምበር ኦፍ ሎጂክ ብሎክ ነው ፊልድ ፕሮግራሚንግ ሎጂክ ዲቫይስ የሚይዘው ብዙ ብሎኮችን ነው በመቶ ሺዎች የሚቆጠር ሎጂክ ብሎኮችን ይዛል ማለት ነው ኮምፕሌክስ ደግሞ በሺዎች የሚቆጠር ነው የሚይዘው ማለት ስለዚህ ፊልድ ፕሮግራሜብል በጣም ትልቅ ነው ማለት ኮምፕሌክስ ደግሞ ያነሰ ያለ ወደ ሲምፕል ፕሮግራሜብል ሎጂክ ዲቫይስ ይሄዳል ማለት ነው እንግዲህ ፊልድ የምንለው ከስሙ እንደምትረዱት ሰዎች ከወሰዱ በኋላ በየቤታቸው ሆነው እንደፈለጉ ማድረግ ይችላሉ ሪኮንፊገር ማድረግ ይችላሉ የወሰዱትን ዲቫይስ ማለት ነው ስለዚህ አንድ ዲቫይስ ስንገዛ ለአንድ ጥቅም ብቻ አይደለም የምንገዛው ያንን ዲቫይስ ለምን ፈልገው እናውለዋለን እንደገና ደግሞ በፕሮግራሚንግ ላንጉዌጅ ኮንሴፕት ሌላ ደግሞ ጥቅም ላይ እናውለዋለን ማለት ነው ይሄንን ለማድረግ ራሱ የቻለ ፊልድ ነው እዚህ ኤሪያ ላይ ሞር የሚመከረው ለኤሌክትሪካል ኢንጂነሮች ኮምፒውተር ሳይንስ እና ሪሌቲድ ፊልድ ለሆናችሁ ሰዎች ይሄ ኮንሴፕት በጣም ደስ የሚል ኮንሴፕት ነው ማለት ነው ወደፊት ገፍታችሁ ብታዩት በጣም ደስ ይላል ማለት ነው እንግዲህ ሞጁሉ ላይ is computer is programmable device ተብሎ የተጠየቀ ጥያቄ አለ መልሱ አው programmable device ነው ምክንያቱም
ፕሮግራሜብል ዲቫይስ ማለት ምንድነው? ሰዎች ከወሰዱት በኋላ እንደፈለጉ ሪኮንፊገር ማድረግ የሚችል ወይም ፕሪቪየስሊ የተጫነው ኢንስትራክሽን አለ። ያንን ኢንስትራክሽን በዛ ኢንስትራክሽን መሰረት ኮምፒውት አድርጎ አውትፑት ይሰጣል። የአይኦኤስ የኛ ኮምፒውተርም ፕሪቪየስሊ የተጫነው ነገር አለ፣ በዛ መሰረት ይሰራልና ስራችን ማለት ነው። ግን አዲስ ኢንስትራክሽን ምኛ ብንሰጠው ኮምፒውተራችን ማለት ነው ኮምፒውት አድርጎ አውትፑት ይሰጠናል ማለት ነው። ስለዚህ ኮድ አድርገን ኮምፒውተራችን እንደፈለግን እንሰጠዋለን። ኢንፑት ከፈለግን ኪቦርድ ላይ አድርገን ከፈለግን ማይክ አድርገን የፈለግነውን አድርገን እንሰጠዋለን። በአዘዝነው መሰረት ሲፒዩ ወይም ማይክሮ ፕሮሰሰሩ ኮምፒውት ያደርግና የሚፈለገውን አውትፑት ደግሞ አውጣ ያልነውን ያወጣልናል ማለት ነው። ስለዚህ ኮምፒውተር ኢዝ ዋት ፕሮግራሜብል ዲቫይስ የሚለውን ይዛለን ማለት ነው። ሞጁል ላይ የተጠቀሱ ሊስት ኦፍ ሳም ፕሮግራሜብል ዲቫይስ የሚል አለ። እነዚህ እንግዲህ ፕሮግራሜብል የሆኑ ዲቫይሶች ናቸው። ሰዎች እነዚህን ዲቫይሶች ገዝተው እነዚህ ሎጂክ ጌቶች ገዝተው እንደፈለጉ መጠቀም ይችላሉ ማለት ነው። እንግዲህ ሎጂክ ጌት ስንለው ፕሮግራሜብል ስንል ኢትስ ኮሌክሽን ኦፍ ኦር አን አሬይ ኦፍ ኤንድ ኦር ናንድ ምናምን ጌቶች አሉ። እነዛን ነው ያለውን ነው የምትገዙ፣ እነዛ ያለበትን ነው የምትገዙት። ስለዚህ እናንተ የምትፈልጉትን ሎጂክ ሰርኪዩት ዲዛይን ማድረግ ትችላላችሁ ማለት ነው። ቤዝድ ኦን ዜር ፕሮግራሚንግ ቱል ማለት ነው። እነዚህ አብዛኞቹ ከሰሚኮንዳክተር የሚሰሩት ወይም ከሲሊከን ነው የሚሰሩት። እነዚህን ማቴሪያሎች ገብታችሁ ሪፈር አድርጋችሁ ዲቴይሉን ወይም ስፔክ ማየት ትችላላችሁ ማለት ነው። እዚህ ታይትል ላይ አብሮ የመጣው ስለ ሰርቪስ ኢኔብሊንግ ዲቫይስ ነው። ሰርቪስ ኢኔብሊንግ ዲቫይስ ማለት ከኢንተርኔት ወይም ከኔትወርክ ጋር ተያይዞ ያሉ ማቴሪያሎች ሪፈርድ ዋስ ወይም ምን ይባላሉ? ሰርቪስ ኢኔብሊንግ ዲቫይስ ይባላሉ። እነዚህ የምታዩቸው እዚህ ጋር የተጠቀሱት ሁሉም ሰርቪስ ኢኔብሊንግ ዲቫይስ ይባላሉ። ሞደምስ፣ ራውተርስ፣ ስዊች፣ ኮንፈረንስ ኢኩፕመንት፣ ኔትወርክ አፕላያንስ፣ ሆስቲንግ ኢኩፕመንት ኤንድ ሰርቨርስ፣ እንዳጠቃላይ ከኔትወርክ ጋር የተያያዙ እቃዎች በአጠቃላይ they are called service enabling device ይባላሉ ማለት ነው። ለዛሬ እዚህ ላይ ጨርሻለሁ። በቀጣይ ሌሎች ቪዲዮዎች እንዲያልፏችሁ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። የተሰማችሁን ሐሳብ አስተያየት ደግሞ ኮሜንት ላይ ጻፉልን፣ ይደርሰናል፣ እንመልስላችኋለን ማለት ነው። እንዲስተካከል የምትፈልጉት ካለ እሱንም እናስተካክላለን ማለት ነው። ከሆተ አእምሮ ዩቲዩብ ቻናል ነበርኩ። መልካም ጊዜ፣ ሰላም ሁኑ።